ሰላም እንዴት ናችሁ በዛሬ ቪዲዮ ደግሞ የ2013 ማኖፍታይት የተሰኘውን ፊልም አብረን እናምና ይሆናል ወደ ቪዲዮ ፊልሙ በሁለት ሰዎች መካከል የሚደረግን ድብድብ እያሳየን ይጀምራል በመጨረሻም በማላቸው የነበረው ድብድብ ሲያበቃ አንድ ድምፅ አሸናፊውን ተሸናፊውን እንዲገለው ይናገራል ነገር ግን ተደባዳቢ ይህንን ሀሳብ ባለመቀበሉ አንድ ማስክ ያደረገ ሰው ወደ ቦታው ይመጣል ወዲያውኑም የተሸናፊውን አንገት ይቀጨው እና ይገለዋል ባለማስኩ ሰውዬ ዶና ካማርክ ይባላል ወይም ደግሞ አንዳንዴ ዶንም እየተባለ ይጠራል ዶንም ወደ ድብድቡ አሸናፊ በመሄድ ወዲያውኑም ተሸናፊና ፈሪም እንደሆነ በመናገር ይገለዋል በሌላ ቦታ ላይ ደግሞ የፊልሙ ዋና ገጸ ባህሪ የሆነውን ታይገር ቺንን እንመለከታለን የመጨረሻውና የቀረውም የታይቺ ትምህርት ቤት ተማሪ ነው ታይገር ቺንንም የሚያሰለጥኑ ታይለኛ አስተማሪ ማስተር ያንግ ይባላሉ ሁሉንም ማርሻል አርቶችንም ለታይገር ቺን አስተምረውታል ታይገር በናሽናል የማርሻል አርት ውድድርም ይሳተፋል የማስተሩንም መቅደስ በመወከል በታይቺ ትምህርትም ከሌሎቹ ጋር ይወዳደራል የታይቺንም ማርሻል አርት ባህል ሙሉ ለሙሉ ከመቅረት አድኖታል በመጨረሻ ውድድሩን በማሸነፉ ታይገር ታይቺ ለድብድብ የማይሆን ትምርት እንዴት በዛ ማሸነፍ እንደቻለ ይጠየቃል ታይገርም ለድብድብ አይሆንም ያለው ማን ነው ሲል ይጠይቃል ዶንም ታይገርን በቴሌቪዥኑ ላይ ይመለከተዋል በውስጡም ትልቅ አይለን ተመልክቶ ስለነበረ ቀጣዩን ተደባዳቢውን እሱን ለማድረግ ይወስናል ለቤቱ አንዳንድ ገንዘቦችን ለማሰባሰብ ሲል ታይገር ላንድ ካምፓኒ እቃ በማድረስ ስራ ላይ ይሰራል እናም ታይገር በተጨማሪም በከስተመር ሰርቪስ ላይ ከምትሰራው ሜሜ ጋር የፍቅር ግንኙነትም አላቸው ብዙም ሳይቀር ታይገር በቦታው ላይ ሳለ አንድን ስራ እነሱ ጋር እንዲሰራ የሚናገርን አንድ ደብዳቤን ያገኛል ታይገርም የላከ ሰው ማንነትን ባያ ነገር ግን ጠዋት ላይ ውጪ ሆኖ የሚጠብቀው መኪና ይመለከታል ነገሩም የስራ ኢንተርቪው ይሆናል ብሎ በማሰብ ታይገር ቦታው የት እንደሆነ እንኳን ሳይጠይቅ በመኪናው አብሮ ይሄዳል ታይገርም ልክዛ ቦታ ሲደርስ ወደ አንድ ክፍል እንዲገባና መስተውቱ ላይ እንዲመለከት ይጠየቃል ድንገትም አንድ ሰው ከኋላው ይመጣና ያጠቀዋል። ያ ሰውም የታይገርን የማርሻል ችሎታን ለመለካት የተላከ አንድ ጎበስ ተደባዳቢ ነበረ ተደባዳቢውንም ካሸነፈ በኋላ ታይገር ወደ ዶን ቢሮ እንዲገባ ይጠየቃል በዛን ሰዓትም ዶን ታይገርን መሬት ስር ለሚደረገው ድብድብ ፈቃዱ ከሆነ እየከፈሉት እንዲሳተፍ ይጠይቀዋል ነገር ግን ድብድቡ ህገ ወጥና በሌሎች ዌብሳይቶች ላይም በቀጥታ ስርጭት ይተላለፋል። እናም በዚህ መንገድ እዚህ ድብድብ ላይ ከተሳተፈም ታይገር ባሸነፈ ቁጥር ያንን ብር ያገኛል። በተነገረውም ነገር ግራ በመጋባት ታይገር የሚያስብበት ጊዜ እንዲሰጡት ይጠይቃል። እናም ደግሞ ዛሬ ያላከውም እቃ ስላለ ያንን ዕቃ ማድረስ እንዳለበት ይናገራል። ስለዚህም ስልክ ቁጥሩንም በመስጠት ዶን ከዛ ያሰናብተዋል። እቃ ካደረሰ በኋላ ታይገር ከማስተር ሌላ መልእክት ደግሞ ይደርሰዋል። ታይገርም እዛ ሄዶ ባገኘው ሰዓት የከተማው አስተዳደር ቤተ መቅደሱ ያረጀና እንዲሁም ደግሞ ለማደስም አቅም ስለሌላቸው ካደሱት እንዲያድሱት አለበለዚያ ግን እንደሚፈርስ አንድ ደብዳቤ ልከውላቸዋል ታይገርም ወደ ሜሜ ከሄደ በኋላ የእሷንም እርዳታ ይጠይቃታል በዛን ሰዓትም ሜሜ ቤተ በጣም የድሮ እንደሆነና እናም ያንን እንደ ቅርጽ ለማስቀረት በማሰብ ያንም ማደስ ከቻለ አንደኛው መንገድ እሱ እንደሚሆንና አለበለዚያ ግን ሊያፈርሱት እንደሚችሉ ትናገራለች ምንም ምርጭ የሌለውም ታይገር በመጨረሻ ለቀረበለት ውድድር መሳተፍን እንደሚፈልግ ለዱ እንደውሎ ይነግረዋል በመጀመሪያውም ድብድቡ ታይገር አንድ ጎበዝን የጁዶ ተደባዳቢን መጋ ጭንቅላትም ነበረበት የታይቺንም ችሎታውን በመጠቀም በመጨረሻ ታይገር በአንድ ምት ብቻ ያንን ተደባዳቢ ያሸንፈዋል በመጨረሻም ባሸነፈው ገንዘብ ቤተ መቅደሱን የማሳደስ ስራውን ይጀምራል እናም በቀጣይም ከኃይለኛ ተደባዳቢ ጋርም ይደርሰዋል ቢሆንም ግን እሱን የመሰሉ ሌሎች ኃይለኛ ተደባዳቢዎችን ቢመጡ ታይገር ግን ያሸንፋቸዋል እነዛም ድብድቦች በናሽናል ውድድር ላይ ይሳተፍ ለነበረው ታይገር በጣም ኃይለኛና ጨካኝ እንዲሆን አድርጎውታል። በመደበኛ ውድድሮች ላይም ያንን ኃይሉን ያሳያል ብዙም ባሸነፈ ቁጥር የነበረውም ገንዘብ እየጨመረ ይመጣል እናም ይሄ የቤ የቤተ መቅደሱን ስራ የተፋጠነ እንዲሆንም ያደርጋል ያ ብቻ ግን አልነበረም ታይገር ለናቱ የልብስ ማጠቢያ ማሽንም ይገዛላታል ለመጓጓዣም ሲል የራሱንም መኪና ይገዛል አንድ ጊዜ ላይ ታይገር የሸውሊን መነኩሴ ከሆነ አንድ ሰው ጋር ደሞ ድብድብ ይገጥመዋል ነገር ግን ተፋላሚው የታይገር ምቶች በሙሉ የመቋቋም ችሎታ ነበረው ታይገርም የቻለውንም ቢማታ ሰውየው ግን የሚያመውሰው አይነት አልነበረም በዚህም ችሎታው የደከመው ታይገርም በመጨረሻ አንድ ሀሳብን ያመጣል ይህም የራሱን የሰውየውን ኃይል በመጠቀም ማሸነፍ ነበረ በመጨረሻም ይህንን አድርጎ መስቱ በተሰበረ ሰዓት ታይገር የሚያደርገው ድብድብ እንዳለ ተቀርጾ በኢንተርኔት ላይ እንደሚተላለፍ ይገነዘባል ታይገርም ህጻናት ወይም ሌሎች ሰዎች ይህንን ድብድብ አይተውት ከሆነ ሲል ይጠይቃል ምክንያቱም የታይሺ በዚህ ነገር እንዲቆሽሽ አይፈልግም ነገር ግን ደግሞ ገንዘቡ ስለሚያስፈልገውም ሌላ ነገርም ማድረግ አይችልም በዚህ ህገወጥ ድብድብ ምክንያት የታይገር የድብድብ ችሎታ የበለጠ ጭካን የተሞላበት ይሆናል ከጥቂት ቀናት በኋላ የቤተ መቅደሱ ስራ ይጠናቀቅና ያንንም ለመንግስት አካላት ያሳያሉ ሰዎችም ጥሩ ስራ እንደተሰራ ከተናገሩ በኋላ ከዚህ በኋላ የማፍረስ ሀሳቡ እንደቀረበ መናገር ተቷቸውም ይሄዳሉ ከቤተሰቡ ጋር ራስ እየበላ ሳለ ታይገር ከዶን የስልክ ትሪ ነገ ማታም ለድብድቡ እንዲመጣ ይጠይቀዋል። ታይገርም በጥያቄው መሰረት ይስማማል በዛን ማታ ድብድቡ ቢደረግ የነበረው በአንድ መርከብ ላይ ነበረ ከድብድቡ በፊትም ታይገር አንድ ልብስን እንዲለብስ ተጠይቋል ታይገርም ልክ ያልሆነ ድብድብ ይገጥመዋል ምክንያቱም የሱ ተፋላሚዎች ሁለቱም አብረው ነበር የሚገቡት ታይገርም በደረሱበት ምቶች ምክንያት ከመደባደቢያ ቦታው ላይ ራሱ ይጣላል ነገር ግን በመጨረሻ ዶን መጥቶ ከመከረው በኋላ ታይገርም ሙሉ ኃይሉን በመጠቀም ራሱ ራሱን እንኳን መቆጣጠር በማይችልበት ሁኔታ ላይ ሆኖ ይደበድባቸዋል። ከዛን ጊዜ ጀምሮም የታይገር የድብድብ ችሎታ ቀን በቀን ኃይለኛ እየሆነ ይመጣል በናሽናል ቻምፒዮንሺፕ ላይ በተማታው ምት ምክንያት ሙሉ ለሙሉ ከውድድሩ ላይ እንዲባረር ይደረጋል ይህንንም ነገር የተመለከተው አሰልጣኙ ማስተር በዛ ነገር ይደነግጣል ከዚያም ታይገርን መጥቶ እንዲደባደቡ ህጋ በኋላ የታይገር የጭካኔ የድብድብ ሁኔታ ልክ እንዳልሆነ ለማሳየት ይሞክራል እናም በድብድቡ መሃል ትክክለኛውን የታይቺን ኃይል ያሳየዋል ይህም ሰዎችን በእጅ እንኳን ሳይነቁ ነገር ግን ሙሉ ለሙሉ መግደል ሊያስገድል የሚያስችል ኃይል ነበረ ከዚያም ማስተሩ በታይቺ ስርዓት የመደባደብ ሁኔታው በእጁ ያለ መሆኑንና መምረጥ አለ መምረጥም የራሱ ፋንታ እንደሆነ ይነግረዋል። ታይገርም ቤተ መቅደሱን ትቶ በሚወጣበት ሰዓት ግን ድንገት ከአፉ ደም ይወጣል ከቅድሙም የመንፈስ ምት ምክንያት ነበር የደረሰበት ምቱም ከትክክለኛ ምትነት አልፎ ውስጥ ያሉ አካላትንም የመጉዳት ኃይል አለው ይህም የታይቺ ትክክለኛው አስማት ነው ከአጭር ጊዜ በኋላ ታይገር በድጋሚ ከሌላ ተደባዳቢ ጋር ደግሞ ይደርሰዋል ከሱ ጋርም የሚፋለመው ሰው ከሱ በላይ ኃይልና ሰውነት ያለው ነበረ ነገር ግን መሸነፍ ለማይችለው ታይገር ያን ያህል አድካሚ ስራ አልሆነበትም እናም በስሜቱም ከቁጥጥር በሚወጣበት ሰዓት ተፋላሚውንም ሊገለው ደርሶ ነበረ ነገር ግን መሀል ላይ ራሱን እንደምንም ያስቆማል ቢሆንም ዶን ግን ተፋላሚውን እንዲገል ይነግረዋል ከዚያም መቶ አንገቱንም በመግጨት ዶን ተፋላሚውን ይገለዋል ይህም ታይጋር ከዚህ በኋላ እንዲናደድና ይህንንም ስራውን እንዲያቆም ያደርገዋል በመጨረሻው ድብድብ ላይ ታይገር በተቀመጠበት ከልጅነት ጀምሮ እስከ እውቀት ያለውን የድብድብ ሁኔታና ታሪኩም ታሪኩን ሙሉ የሚያካለለን ቪዲዮ በቴሌቪዥኑ ላይ ሲመለከት ይገረማል ከኢንዶኔዥያም አደገኛ የተባለውን ተደባዳቢ በዛ ዛሬ የሚገጥም ይሆናል የአምሳው ኢኮ ይባል ነበር መጀመሪያ ላይ ታይገር ድብድቡ ማድረግ እንደማይፈልግ በመናገር ያንን ለማቆም ይሞክራል ነገር ግን ሊደባደብ የፈለገው ኢኮ ታይገርን መምታቱን ይቀጥላል። ታይገር ምቶቹን በሙሉ ሽል ይላል በዚህም ሁኔታ የተናደደው ዳን ማስኩን በማድረግ ታይገርን ለመግጣት ይመጣል ታይገርን በዳን በሚመታበት ሰዓት ግን በቦታው ላይ ፖሊሶች እንደመጡ በመናገር ድብድቡ ሙሉ ለሙሉ ይቋረጣል ሁሉም ነገር መደበኛ ይሆናል ብሎ ባሰበበት ሰዓት ታይገር ወደ ቤተ መቅደሱ ይመለሳል ላሳየውን ባህሪ ቀታን ይጠይቃል በሙሉ ቻይናም የታይ ሰዎች እንዲጠለሽ አድርጓል ነገር ግን ታይገር ሊሄድ ባለበት ሰዓት ላይ ታይገርን ለድብድብ ጋብዞት የነበረው ዶን በመጨረሻ ወደ ቦታ ይመጣል ታይገርን በዳን ይደርስበት የነበረው መቋቋም ያቅተዋል። በድብድብ ላይም ከሱ የበለጠ ኃይል እንዳሉ ያሳየናል በታይገር የሚመጡት ምቶች ዶንን የሚጎዱት አይነት ስላልነበሩ በመጨረሻ ታይገር ገዳይ የሆነውን የታይቺን ምት ይጠቀማል ይህም በማስተር ያንግ ብቻ ነበረ ተደርጎ የሚያቀው ሁሉም ነገር ከተስተካ ከለም በኋላ ማስተሩ በቤተ መቅደሱ ከዚህ በኋላ በስርዓት የሚኖር ይሆናል በሌላ በኩል ታይገርና ሚሚ አብረውን በፍቅር ቁጥራቸው እንደዛው የሚቀጥሉ ይሆናል ይህን ይመስል ነበር ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ በቀጣይ ቪዲዮ ደግሞ እንቀናይ